جيتاچو لإيرتريا يتحسبون تناقرم إساياس تطبقو يقروتم إيرترو بريزيدانت إساياس أفورقي بقربو يادرغوت يسرا غوينيتنا نغغر هاونم يانغغغر بالبت وقت جيبوتي لي تگناينتو ليلا منغغغر ياجندي فطرالو تبلو تطبقو نبرم يبريزيدانتون بجيبوتي مگنيت تطباق يادرغو كمنغستو هيل مارياممنا ملز زيناوي اسكابيام درس يميمروات إيرترا ከ16 አመታት በኋላ ወደ ምስራቅ አፍሪካ በየነ መንግስታት ወይንም ይጋዳ ባልነቷ መመለሷ ብቻ አይደለም ከዚያ ከፍ ያለ ቀጠናዊ ትርጉም ያለው ነው እንደ ቻይና የቀጠና ፖሊሲ አትርጓጉም ኤርትራ በቀጠናው ትልቅ ስትራቴጂካዊ የምትሰጥ ሀገር ነችም ኢትዮጵያም በቻይና የነገባች ስትራቴጂክ ሀገር ነችም ጅቡቲ ቻይና የጦር ሰፈር ያሰፈረችባት ብቸኛዋ ሀገር ነችም ጅቡቲ ከኤርትራም ከኢትዮጵያም ድንበር መጋራቷ ለቻይና እንደ ድልድይ ይቆጠራል ቻይና ወደ ኤርትራም ወደ ኢትዮጵያም የጥቅምት ስስር ለማድረግ ጅቡቲን ማከሉ አድርጋለችም ጅቡቲ ለኢትዮጵያም ጉሮሮ ነችም የኢትዮጵያ ድርቅ ወደብ በጅቡቲ በኩል ስለሆነ አሰብም ወደፊት የጥቅም አካሏ ይሆናል ተብሎ ስለሚጠበቅ ጅቡቲ ላይ ኢትዮጵያ ኤርትራና ቻይና በጥቅምት ስስር የአንድ ሳንቲም ሁለት ገጽታ ሆነው ይገናኛሉ የልማት አሻራ ሳይቀራላቸው ቻይና ባሰብ በኩል ለመገንባት የፈረመችው መንገድ ኢትዮጵያም ባሰብ በኩል ባለው የመንገድ ስራ ጅቡቲን በደረቅ ወደብ ኤርትራን በወደብ ባለቤትነት መሳለም ይሳናቸው ቻይና ይህንን ቀጠናዊ ጉዳይ ታሳቢ በማድረግ ከሶስቱ ሀገራት ጋር ያላትን ግንኙነት በልማት ፕሮጀክት እያሳደገች መሆኗ ይታወቃል ለምሳሌ የቻይና ማዕድን ኢነርጂ ግሩፕ እንዳስታወቀው በኢትዮጵያ ማዕድን ልማት ዘርፍ ላይ የመሰማራት ፍላጎት አለው በቻይና የኢትዮጵያ አምባሳደር ተፈራ ደርበው ከቻይና ማዕድን ወይንም ሻንጂ ኢነርጂ ግሩፕ ሊቀመንበር ሻንግጂ ፒንግ ጋር በኢትዮጵያ ኢንቨስት ማድረግ በሚቻልባቸው መንገዶች ላይ ተወያይቷል በውይይቱ ወቅት አምባሳደሩ ኢትዮጵያ ቅድሚያ በሰጠቻቸው የኢንዱስትሪ ዘርፎች ስላለው ከፍተኛ ኢንቨስትመንት አቅም ለሊቀመንበሩና ለቡድናቸው ግልጽ አድርገዋል ባለፉት ተከታታይ ዓመታት ኢትዮጵያ ያለው ጭቅጥተኛ ኢንቨስትመንት ተወዳዳሪና ተፈላጊ ያደረጉ ውጤታማ ኢኮኖሚ ማሻሻዎች ተግባራቸውንም ጠቅሰዋል አምባሳደሩ አክሎም በኢትዮጵያ በማዕድን ዘርፍ ለምን መዋለ ንዋይ ማፍሰስ እንዳለባቸው አብራርተውላቸዋል የኩባንያው ሊቀመንበር ዣንግጂ ፒንግ በበኩላቸው የቻይና ማዕድን ወይንም ሻንጂ ኢነርጂ ግሩፕ በቻይና ከፍተኛ ኢንቨስትመንትና ገበያ ያለው የታወቀ የማዕድንና ኤነርጂ ኩባንያ መሆኑን አስረድተዋል ኩባንያው በኢትዮጵያ ማዕድን ልማት ዘርፍ ላይ የመሰማራት ፍላጎት እንዳለው በመጥቀስ ወደ ስራ ለመግባት አስፈላጊውን አደረጃጀት እያሟላ ነው ማለታቸውን በቻይና ኢትዮጵያ ኤምባሲ መረጃ ያመለክታል በቻይና የኢትዮጵያ ኤምባሲም የኩባንያውን በኢትዮጵያ የመሰማራት ፍላጎት ለማመቻቸት ዝግጁ መሆኑን አምባሳደር ተፈራ በዚህ ወቅት ገልጸዋል ቻይና ከኤርትራ ጋርም በልማት ፕሮጀክት መተሳሰሯን በቅርቡ ኢሳያስ ተፈራርመው መመለሳቸው ይታወሳል ቻይና ኤርትራን ስትገልጻት በወርቅ በአልማዝ በመዳብና በዚንክ የተባረከች ሀገር በማለት ነው የአገሪቱን ፕሬዝዳንት ኢሳያስ አፈወርቂን ደግሞ ቀጠናው ሽማግሌ በሳል መሪ ሲሉ ይጠሯቸዋል የቻይናው ፕሬዝዳንት ዢ ጂንፒንግ በርግጥ ኢሳያስ በቀጠናው ፖለቲካ በኩል ያላቸው አቋም የዓለም መሪዎችን እያነጋገረ ነው ፕሬዝዳንቱ ግን ከቻይና ጋርም ከኢትዮጵያ ጋርም የጀመሩትን ግንኙነትም ሆነ የልማት ፕሮጀክት እንደዚሁም ወደ ኢጋዳ ባልነት ተመልሰው በቀጠናው ጉዳይ አብሮ የመስራት ውጥናቸውን ለማስጠበቅ የቅድሚያ ቅድሚያ የሰጡት አንድ ጥብቅ ጉዳይ አለ ይህ ጉዳይ የቀጠናው ጸጥታን የተመለከተ ነው ከ20 ዓመት በኋላ ከኢትዮጵያ ጋር ግንኙነት ሲጀምሩ ዋነኛ ፍትናቸው የጸጥታ ችግሩ ነበርም በተለይም ከሰሜን ኢትዮጵያው ጦርነት ጋር ተያይዞ የተፈጠረው ቆስ የተጀመሩ ልማቶችን ከማስተጓጎል ባለፈ የምራባውያን ጣልቃ ገብነት አሁንም ስላልቆመ ሌላ ቆስ እንዳይፈጠር ስጋት አለ ኢሳያስ ይህንን ታሳቢ በማድረግ ሁሉንም የኤርትራ ድንበሮች ክርችም አድርገው መዝጋታቸው ሲዘገብ ሰንብቷል ከኢትዮጵያ ጋር 20 ዓመታት ድንበር ዘግተው የቆዩት በዋታ አማካኝነት ነበርም በተመሳሳይ ከኢጋድ ጋር 16 ዓመታት ካባልነት የተነጠለችው በድንበሩ ዝግብ ነበርም ኢሳያስ በድንበር ጉዳይ ችግር ያመጣብኛል ብለው ከሰጉ ግንኙነት ይገታሉ ድንበርም ይዘጋሉ በዚህ ምክንያት ከአፍሪካ መሪዎች ጋር ያላቸው ግንኙነት ጠባብ ከምዕራቡ ዓለም መሪዎች ጋር ደግሞ ሆድና ጀርባ ሆኖ ነው የቆዩትም በአንጻሩ በሩሲያና በቻይና ያደረጉት የሥራ ጉብኝትና ያሰሙት ንግግር እንዲሁም ኤርትራ ወደ ኢጋዳ ባልነት መመለስ በቅጥናው ላይ አዲስ የኃይል አሰላለፍ መፍጠሩን አመላካሽ ነው ኢጋድ በ2007 ኬንያ የኢትዮ ኤርትራን የድንበሩ ዝግብ እንድትመለከት ውሳኔ ሲያሳልፍ ኤርትራ ከድርጅቱ አባልነቷ መውጣቷ ይታወሳል ከ16 ዓመታት በኋላ ወደ አባልነቷ መመለሷ የታወቀው በጅቡቲ በተካሄደው ስብሰባ ነው በዚህ የኢጋድ የመሪዎች ጉባኤ ላይ ኢሳያስ በጉጉት ተጠብቀው ቢቀሩም ተወካይ መላካቸው ይታወቃል ይህንን ስብሰባ ተከትሎ ኤርትራ የኢጋድ መቀመጫዋን ዳግም መረከቧን የአገሪቱ የማስታወቂያ ሚኒስትር
يمانا قبر مسكل بتيوتر قزات شولي أسفروال بزين بالفو تاسرا سدس تامتات كمسراق أفريكا بوليتيكاوي وساني وشتنت ليكو يتشواغر لكت أناو سلام من رقاقاتنا تببر بكورت أن ينتن دمت سرامنو ياساوه قتم إرسرا إيقاد وطيتا ماسران دياكناوون كسباتوا بالا غراسكار بتببر لمسرات مزقاجتوانم منيسترو قلزوال يمل كامزين أونو سالي إيسا ياسل من قرو إرسرا دنبر سلمن تزقين الدياكي إيتنسانم بتلي ميرسرا إيتوبيان جمرو ليلوشكا كتنوغار يميا قنانياتن دنبر مزقاتوا هاوزا قاوي خونوال إيسا ياسم بقوبيو كسرا سدستامتات بوالا كتنو مريوشكار تغنينتو ويييتم نيقرم ملكتم ليستلالو فيشلالو بزيم رابوانن يبلت ياسنيقطالو تبلو تتبقو نبرم كتقلاي منستر ابي احمد غارم يغنانيالو تبلو تتبقو نبرم يتتبقو غن አልሆነም በአንጻሩ ተያዥነት ያለው መረጃ ኮድ ባርዳር ተሰምቷል ይም የትግራይ ክልል ግዚያዊ አስተዳደር ጌታቸው ረዳ በባርዳር ካማራ ክልል አመራሮች ጋር ውይይት በሚያደርጉበት ወቅት ስለ ወልቀይትና ኤርትራ የታሰቡን ወይንም የታቀዱን ከማጋራት ጋር የተያዘ ነው የታሰቡን ወይንም የታቀዱን ከማጋራት ጋር የተያዘ ነው ጌታቸው በዚህ ውይይት ላይ ተናገሩት ከዚህ ቀደም በዋትስአፕ ሲጠይቁ ምላሽ እንደሰጡት አይነት ነው የዋትስአፕ ስለ ወልቀይትና ኤርትራ የታሰበው ይነገረን የሚል ጥያቄ ሲያቀርቡ የጌታቸው ምላሽ ቆይ ተረጋጉ ከፌደራል መንግስት ጋር በጥሩኔታ እየተነጋገርን ስለሆነ እኛን የማያስከፋ ውሳኔ ላይ ስንደርስ እንነግራቸዋለን አይነት ነበር የፌደራል መንግስት በኤርትራና በወልቃይት ጉዳይ ያዙ አቋም አሁንም ግልጽ አለመሆኑ በርካቶችን ያወዛገበ ነው በጉዳዩ ላይ የአሜሪካ መራሹ ምራቡ ዓለም ጣልቃ ገብነት ይኖራል የሚለው ስጋት አሁንም በስፋት እየተንጸባረቀ ነው የመቀሌውም የአዲስ አበባውም የባርዳሩም የዋትስአፕ ጥያቄ ወልቀይትና ኤርትራን የተመለከተ ቢሆንም የፌደራል መንግስት ቁርጥ ያላቋሙን አሁንም ይፋል ማድረጉ እያጠያየቀ ነው ከዚህ ጋር ተያይዘው የወጡ መረጃዎች እንደሚያሳዩት በባርዳሩ ውይይት ላይ ጌታቸው ረዳ ኤርትራን በተመለከተ ከፌደራል መንግስት ጋር ተነጋግረን ውሳኔም ስምምነትም ላይ ደርሰናል ማለታቸው ነው ረዳት የተሻለው ጌታቸው በኤርትራ ጉዳይ ከፌደራል መንግስት ጋር በምን እንደተስማሙ ግልጽ ባያደርጉም የኤርትራው ታድሮች ከትግራይ ውጡ የሚል ጥያቄ ማቅረባቸው ነው የተሰማው ሌላው ጌታቸው የጦር ወንጀለኞች ጥያቄ እንደሆኑ እየሰራ ነው ማለታቸው ብዙዎችን ፈገግ ያሰኘ ንግግር ሆኗል እንደ ጌታቸው አግላለስ ኤርትራን ወንጀለኛ የማድረግ እንቅስቃሴው በዚህ በኩልም ሙከራ የማድረግ ፍላጎት አለ ከዚህ ቀደም ኤርትራው ታድሮቹ አበሰሚኑ ጦርነት ወንጀል ፈጽመዋል የሚለውን የህዋቶችንና የአሜሪካን ውሳኔ ውድቅ ብታደርግም አሁንም ክስ እየቀረበባት ይገኛል አሜሪካ በሰሜን ኢትዮጵያ ለተፈጸሙ ወንጀሎች የኤርትራ ኃይሎች ጭምር ተጠያቂ መሆናቸውን እየገለጸች ነው ኤርትራ ይህንን በተመለከተ ከዚህ ቀደም በሰጠችው የመልስ ምት እየተከሄደ ያለውን ርካሽ የመሰይጠን ዘመቻ ኤርትራና ኢትዮጵያን በውሸት ለመወንጀል ያለመነው ማለቷ ይታወሳል አሜሪካ ለሁለት ዓመታት በዘለቀው የሰሜን ኢትዮጵያው ደም አፋሳሽ ጦርነት ዙሪያ ከወራት በፊት ይፋ ባደረገችው ሪፖርት የኢትዮጵያ የኤርትራና የአማራ ኃይሎች በጦርነቱ በሰብአዊነት ላይ የሚፈጸሙ ወንጀል መፈጸማቸውን ማስተዋቋ ይዘነጋም የኤርትራው ታድሮች አሁንም በኢትዮጵያ ግዛት ውስጥ እንደሚገኙ አሜሪካ ገልጻ ነበር አሜሪካ ይህንን ትበል እንጂ ኤርትራም የኢትዮጵያ መንግስት በአሜሪካው ከፍተኛ ዲፕሎማት የቀረበውን ሪፖርት ውድቅ ማድረጋቸው የሚታወስ ነው የአሜሪካ መግለጫ አዲስነት የሌለውና ጊዜውን ያልጠበቀ ነው ሲሉ ተቃውሞው ነበር በወቅቱ የአሜሪካ መግለጫ ያስቀመጠው ወቀሳ ሚዛን ይሳተና የህዋት ኃይሎችን ወንጀል ተጠያቂነት መርጦ ለመቀነስ ጥረት ያደረገ ነው በማለትም ጭምር ነበር የወጣውን ሪፖርት ውድቅ ያደረጉትም ኤርትራንም ያሳተፈው ደም አፋሳሽ የሰሜን ኢትዮጵያ ጦርነት በመቶ ሺዎች የሚቆጠሩ ሰዎች ህይወት የቀጠፈ እንደዚሁም ሚሊዮኖችን ለመከራና ስቆቃ ያደረገ መሆኑ የሚታወቅ ነው ለሁለት ዓመታት ያክል የተካሄደው ጦርነት ኤርትራና ኢትዮጵያ የጀመሩትን መልካም ግንኙነት በልማት ለማሳደግ እንቅስቃሴ ሲያደርጉ ነበር የተከሰተው በዚህ ጊዜ ካስብ ጋር የተያዘው የልማት ቅድም ተስተጓጉሎ ነበር የቆየው ሌሎች ፖለቲካዊ ግንኙነቶችም እንደተጀመሩት ለመዝለቅም ተፈትኖ ነበር ፖለቲካዊ ኢኮኖሚያዊ ቀውሱ ከበድ ያለ መሆኑ አሁንም ሪፖርት እየተደረገ ነው የነናው ዳሚ ጦርነት በሰላም ለመቋጨት በሚል በአፍሪካ ህብረት አድራዳሪነት በመንግስትና በዋስ መካከል ግጭትን በዘላቂነት የማቆም ስምምነት በዚህ አመት ጥቅምት ወር መጨረሻ በፕሪቶሪያ መፈረሙ ይታወሳል ከስምምነቱ በኋላ የተፈጠረው ውዝግብ አሁንም እንደቀጠለ ነው የህዋት አመራሮች በወልቃይት ጠለምት ራያ እንደዚሁም ኤርትራ በርከት ያለ ክስ ማቅረባቸውና ኤርትራም ድንበሯን መዝጋቷ ቀጠናው ስጋት እያገረሸ ነው ለማለት ያስችላል አበቃን ስናይ ጊዜን ተመኘን።